የትም ብትሄድ የትም አሸገር ላይ ነው የአራድነት ጥግ ያለው እና ራዳነት ስናስተምር አግኝተናል ዲግሪ ክብር። ማስትሬት ራሱ አሁን እየተሰጠ ይመስለኛል። ማስትሬት እኔ ያው ማስትሬት ጨርሼ ፒኤችዲን ይዣለሁ። አራዳነት ስናስተምር አግኝተናል ዲግሪ ክብር። ጊዜ ጥሎን ብናጣብር ያኖረናል ያለን ፍቅር። አልፈንበት ዱርነት ጀምረናል ሌላ ህይወት። እኔ እያለሁ ውስጥ ማን ሊነካል ገርብኛልሽ ይፊ ፈጣሪ ስንነሳ ሆነ ሁሉ ፈሪ። አቀራረጹ ተመችቶኛል ማለት ይቻላል። ይሁን ሰላም ሰላም ወደ ኪራ ሪአክሽን ቤተሰብ ተከታዮች እንዴት ናችሁ? እንግዲህ ኮሜንት ላይ በጠየቃችሁ መሰረት እንግዲህ ዛሬም ሲኪ ሳቬጅ አስከፍቶ ፕሊስ ይላል። እዚህ ጋር ደግሞ አረ ሲኪ ሳቬጅ ብሮ ትረስት ሚ ማጂ ይላል። ብርዝና በመሃል ዳር በሚለው ስራ አለን ይላል። አረ በ01 ስራ አለን በዳር መሃል ኪራ በቢጂ በእናትህ ይላል። እንግዲህ ለዛሬ እነዚህ ሁለት ሚውዚክ ቪዲዮዎች ላይ ሪያክት እናደርጋለን። ለቻናሉ አዲስ ከሆኑ ላይክ፣ ሼር፣ ሰብስክራይብ በማድረግ ቻናሉን ያበረታቱ። ቀጥታ ወደ ቪዲዮ አስከፍቶ አላወቀ የሄደ ደረቱን ነፍቶ ስቃዩን እስኪያው ቀኑ ደርሶ እኔም እስክደሰት ህልም ይሰምሩ ውስጣዊ ለቅሶ ትንሽ ተሳስቆ ይሄዳላ የተፈለገው ከተሟላ ሳደርጋ ልዘጠት ሳስተምሮ ሞትን በሰውነት እስኪገባው ድረስ ላጩህበት የጩኸቱ ግፊት ሙቀት ሲፈጥረበት መራመድ ሲያቀቱ ታምር ሲሆንበት ጩሁ እየተጣራ ማንም ሳይደርስለት ይነቃላ እስከ ዘላለም የሚያስቆመኝ እኔን ማንም የለም። ቶሪ ባጣ ለጀማይ አያሳጣኝ መሀል ላይ እንደ ብርቱ ነኝ የወንዳውራ እኔ እያለው ውስጥ ማን ሊነካ ገርብኛልሽ ይፊ ፈጣሪ ስንነሳ ሆነ ሁሉ ፈሪ። አቀራረጹ ተመችቶኛል ማለት ይቻላል። የሆነ ክላሲክ ቅልል ብሎ የሆነ የወደቀ መኪና ውስጥ ምናምን የተቀረጹት እና የሆነ ልጁ ሙዱ ደስ ይላል። ሆነናላ ቃል አክባሪ ሁሉን ትተን አሁን ተማር አስከፍቶ ባላወቀ የሄደ ደረቱን ነፍቶ ስቃዩን እስኪያው ቀኑ ደርሶ እኔም እስክደሰት ህልም ይሰምሩ ውስጣዊ ለቅሶ ትንሽ ተሳስቆ ይሄዳላ የተፈለገው ከተሟላ የተፈለገው ከተሟላ ስመዝ ቀረስቶ አንዲ ሲተደ መመለሻ የለም አይደለም ጨዋታ ተጉዳ በኋላ ድጋ ይተካ እድል አሽከርክሮ ሲመጨው ሊመጣ መልሶ ከገባ በሰላም አይወጣ አንገቱን ደፍቶ እንዳልነበረ ችግሩ በዝቶ የተቀየረ ክብሩን የማይሰጥ አሳልፎ አጻፈ ከባድ በድፍረት ተከቡ ዝምታ እሱ የኖርበት ምን ይደረግ እሱ ያልቅበት ምንጮው ብዙ መረሻው ጎፍ ራቅ ለራቅ ሳይመጣ በገፍ ሳይመጣ በገፍ የሆነ እንጂ የሆነ በጣም አጠረብኝ። 1:54 ወደ ሬቲንግ ሲሄድ ማጠር አልነበረበትም፣ ግን የሆነ ቫይቡ ምናምን ደስ ይላል። ቢቱ ተመችቶኛል። የተጠቀሙት ስታይል የሆነ ቅልል አድርገው ነው የሰሩት። ክሬቲቪቲ ያለው ቦታ አጠቃቀማቸው ምናምን የሆነ ሲምፕል የሆነ ቦታ ነው። ከለር አጠቃቀማቸው የተጠቀሙት ኢፌክት ምናምን አሪፍ ነው እና ግጥሙ ግን ትንሽ ፈጠነብኝ እና ለሚያስ ትንሽ ሆናላ የሚጨበጥ ግጥም እኔ እንጃ ፈጠነብኝ። ብቻ ብዙ ምንትን አላልኩትም። ለማንኛውም ለዚህ ቪዲዮ ከ10 6.8 ሰጥቼዋለሁ። እናንተ ስንት እንደምትሰጡት ኮሜንት ላይ አስቀምጡልኝ። ወደ ቀጣይ ቪዲዮ እንሄዳለን። ቀጣዩ ደግሞ ዳር መሃል ይላል። እንግዲህ ዳር መሃል ሀበሻ ሁድ ላይ ነው የተለቀቀው። እሺ መሃል ላይ የለማት በልተኛ በላይ ሰፈሪ ነው 01 ልቀብረሃለው አንድ በአንድ ወረድ ብትልም 02 ይከፍሉሃል እነሱ ለሁለት ዝቅ ስትል ኮንጎ ሰፈር ፍቅርና ጩለኛ ሰፈር ዳሮንክ መሃል ላይ የለማት በልተኛ በላይ ሰፈሪ ነው 01 ልቀብረሃለው አንድ በአንድ ወረድ ብትልም 02 ይከፍሉሃል እነሱ ለሁለት ዝቅ ስትል ኮንጎ ሰፈር ፍቅርና ጩለኛ ሰፈር የሾላ ልጅ አደገኛ አይመቻቸው ወሬኛ ዛማ ለሰፈራችን ቀን በቤት ነው መድመቂያችን ጀማ ሁሉ ዱርዬ ነው ከቀረብከው ምርጥዬ ነው አስተጨደን በጀማችን ምንኖረው በሙዳችን
ኦኬ ጀማ ሁሉ ወንበዴ ነው አስጠጨለም እመነ ኖሮ በሙዳችን ምናምን አሪፍ ነው እንትኑ ግጥማቸው ምንም አይልም ኢፌክት አጠቃቀማቸው አሪፍ ነው ግን ጥራቱ ቀነሰብኝ ጥራት ኳሊቲ የለውም ወፍ ሌላው ነገር ተመችቶኛል ሰላምቲ ዝወይ ገጀራ አና ዳምጥኛን ፈራ አና በዛም ወሬዛቻ መንገዳችን ፍቅር ብቻ ተወልደናል ማሽገር ሰፈር እንጂ የደንም ዘር አራዳነት ስናስተምር አግንተናል ዲግሪ ክብር ጊዜ ጥሎን እናታ አራዳነት ስናስተምር አግንተናል ዲግሪ ክብር ባራዳነት ማለት ነው እህ እኮ የታወቀ ነው ማለት የሸገር ልጆች ሆናችሁ ትረዱኛላችሁ እስከ ጥግ ድረስ አራዳ ያለው ሸገር ላይ ነው አራዳነት ጥግ ያለውና ማስትሬት ራሱን እየተሰጠ ይመስለኛል ማስትሬት አንያው ማስትሬት ጨርሼ ፒኤችዲን ይያለው አራዳነት ስናስተምር አግንተናል ዲግሪ ክብር ጊዜ ጥሎን በእናታብር ያኖረና ዳደን ፍቅር አልፈንበት ዱርዬ ጀመረና ሌላ ህይወት ዝምታዬ ያስደፍሩት ገፍቶ መጥቶ አስደበርኩት በጀሞ ፊት አዋረድኩት ማስተማሪያ ማደረግኩት ህይወት ገብቶ ዝም ያለን ሰው እንዲገድህ አትወስውስ ሰው ህይወት ገብቶ ዝም ያለን ሰው ከባድ ነው ህይወት ገብቶ ዝም ያለን ሰው እንዲገድህ አትወስውስ ሰው ኦልሬዲ በቃ ህይወት ገብቶታል አውቆ ነው ዝም ያለው እና እንደዚህ አይነት ሰው ጋር ይሆናል አትግስቱና ታስጨርሱት ነገር ለማለት ይዜታሹ ይያማሹ ስንቶስ ከተው ተበዳሹ አትፎገር ጀራሽ በጭክ ሲኖር መጣተ ያለሽ ሰማጀ ደስ ተረጋጋ ሙድህን አርገው ከጀሙ ጋር ተሯሩ ተመዳፍተር የለኩዱ ሳይሸጠን አሁን ነው ሰዓቱ የመጋ አርደው ፍጠን ሳትበዳ ጊዜ ቢትቀን ያነሳል ያራዳልሽ ከማን ያንሳል ከተባለ ዳር መሃል ፍቅር ጀራሽ ተፋለ ስራ ፈቶ ቁጭ የሚደው ሁሉም ሰፈሩ ይነው ተጎልቶ እድሜ መፋት በሰው ስኬት ሳይሆን መቅናት ስራ ሰጥቶ ሲሰጥ ለናት ኪንጂ ሆናል ባራድነት ይደሰታል ባለው ህይወት ከሰማኸኝ የምለውን ያስተምር መኖረውን ያለ ገንዘብ በትካዜ ባራንዳቱን በዚህ ጊዜ ያለ ገንዘብ በትካዜ ባራንዳቱን በዚህ ጊዜ ዳሮከ ማሃላ የለማት በልከኛ በዳይ ሰፈሪደው 01 ድከብረሃለው አንድ በአንድ ወረደ በተለም 02 ይከፍሉሃል ለነሱ ለሁለት ዝከስትል ኩንጎ ሰፈር ፍቅርናቸው ለኛ ሰፈር የሾላ ልጅ አደገኛ አይመቻቸው ወሬኛ ጉዛማ ለሰፈራችን ከንበቤት ነው መድመቂያችን አሪፍ እኮ ነው ይሄ የሆነ ቫይቡ ምናን አምጥተውታል የሆነ ቦታ አመራረጣቸው ምናን ምንም አይደለም ትንሽ ጥራቱ ቀነሰብኝ እንጂ በጣም ሌላው ነገር በጣም ተመችቶኛል እንግዲህ ወደ ሬቲንግ ስገባ ለዚህ ቪዲዮ ግጥሙ ተመችቶኛል ቢቱ ተመችቶኛል ቢቱ ነኝ እንጂ እነሱ አይደለም መሰለኝ ፍሏቸው አሪፍ ነው ቦታው ምናም በቃ ምንም አይደለም ኳሊቲ ግን ወርዶብኛል በዛ ምክንያት እንግዲህ ከ10 7 ሰጥቻለሁ እናንተ ስንት እንደምትሰጡት ኮሜንት ላይ አስቀምጡልኝ በቀጣይ እስከምንገናኝ ድረስ ይሜ ባጣ የምለው ነገርን ባጣ ሰው ቢለኝ ፍንዳታ መለሸጋ ነው